አሁን የምንገኘው በወልዲያ ከተማ ነው። ወልዲያ ከተማ ደግሞ ዙሪያዋን በተራራ በታጠረ ቦታ ላይ ነው የተገነባችው። እንግዲህ ከዚህ ጋር ተያይዞ በተራራዎቹ ስር ላይ ወይም ጥግ ላይ የሚገኙ ቤቶች ክረምት በመጣ ቁጥር በጎርፍና በአፈር መንሸራተት አደጋ ሲሰጉ መቆየታቸውን በቦታው ተገኝተን ያነጋገርናቸው ነዋሪዎች ነግረውናል። ችግር ነበር፣ አፈር እየተንሸራተተ ይወርዳል፣ ውሃ ከላይ ይመጣል። ያው ገዳገታማ ስለሆነ ቤታችን ማለት ነው፣ በዳገቱ መጥቶ ቀጥታ በድጃችን ነው የሚፈሰው እና እቤትም የመግባት እንትን ነበረብን እና አሁን ይሄ ሲሰራ ያው ተፋሰስ ውስጡ አንተም በእንትን ወጣ ይልነ ቀጥታ ይሄዳል። ውሃው አሪፍ ነው። በጣም ቦረቦር ጎርፍ ወርድ ነበረ። እኛም የግድ በእንፎቅ ስንወርድ የነበረው የግድ በሽማግሌ ባልቴት መውረድ አይችልም ነበር። በስነ ስርዓት ተገድፎ ታዝሎ ነበር መውረድ የሚገባው። አሁን ግን በግድፍ የሚሆን በቅፍ ደልዳላ ቦታ ወርዷል። መኪና መንገድ ተሰርቶልናል። ከዛ ጠጋር ግን በባጃጅም ሆነ በመኪና እንወስዳለን። ከዚህ ጋር በተያያዘ የከተማ አስተዳደሩ ከዛሬ 6 ዓመት በፊት ጀምሮ እነዚህን አካባቢዎች ከስጋት ለመታደግ የተለያዩ የግንባታ ስራዎችን እያከናወነ ቆይቷል። በያዝነው ዓመትም ከ98 ሚሊዮን ብር በላይ በመበጀት እነዚህን አካባቢዎችና አጠቃላይ ከተማዋን የመገንባት ስራ እየገነባ መሆኑን የከተማ አስተዳደሩ ነግሮናል። ከተማችን እንደምትታወቀው በተራራ የተከበበች ከተማ እንደመሆኑ መጠን ከፍተኛ የሆነ የጎርፍ ተጋላጭነት ያለባት ከተማ ናት። አብዛኛዎቹ መሬቶቿ ደግሞ ተንሸራታችና በቀላሉ ቀልጠው አደጋ ሊፈጥሩ የሚችሉ በሰውና በሕይወት ላይ ስጋትና አደጋ ሊፈጥር የሚችል ከባቢ እንዳለ ለይተናል። ይህንንም ታሳቢ ያደረገ በባለፉት ዓመታት ጀምሮ ሲሰራ የነበረ የድጋፍ ግንብና እነዚህ ተንሸራታች ቦታዎችን የማዳን የመጠገንና እንደየ አካባቢው ሊመጥን የሚችል ስትራክቸር ሲሰራ ቆይቷል። የከተማውን ማህበረሰብ ስጋት ለመቀነስ እየተሰራ ያለው ስራ ዘላቂ መፍትሄን ከማምጣት አንጻር ተስፋ ሰጪ መሆኑን የጠቀሱት የአካባቢው ነዋሪዎች የግንባታው ሂደት ሙሉ በሙሉ መጠናቀቅ አለመቻሉን ግን እንደ ክፍተት ያነሳሉ። ለዚህም ከተማ አስተዳደሩ የነበረውን የካፒታል ባጀት እጥረት ችግር ከማህበረሰቡ ጋር በመሆን የመፍታት ስራ ተከናውኖ ዘላቂ ግንባታ በማከናወን ላይ ስለመሆኑም ተነስቷል። በዘንድሮ በጀት ይሄ ጋር ይሰራን ተብሎ ነበር። ይሄ 60 ሜትር ተሰርቷል። ይች ተቋርጣ ቀረ ደረጃዋ ማለት ነው። እና ይሄ እንትን ራሱ ከፍታው ራሱ የለውም ለምንም አይመችም። እና ያው ዘንድሮ ይተራ ብለነ ከመዘጋጃ ሄርነ ያው መዘጋጃ ተስፈሰቱና ይሄ ሲደረግ ሙሉ በሙሉ ጉዳቱን ሊቀንስ የሚችል ግንባታ ሰርተናል ብለን አናምንም። በዋናነት ደግሞ ይሄ የገጠመን ያለው ችግር ከፍተኛ የሆነ የበጀት ችግር ከመኖሩ ጋር ተያይዞና ከተማችን የሚያስፈልጋትን የመሰረተ ልማት ስራ ለመስራት የሚያስችል በቂ የካፒታል በጀት ካለመኖሩ ጋር ተያይዞ እዛው ሳለ ህብረተሰቡ በራሱ ገንዘብ በጉልበት በማቴሪያል ድጋፍ አድርጎ የተሻለና ስፋትና ጥልቀት ያለው የመሰረተ ልማት ስራ ለመስራት ውስንነት ከመኖሩ ጋር ተያይዞ አንዳንድ አካባቢዎች አደጋው እያለባቸው ግን በእንደነዚህ አይነት መሰል ግንባታዎች ሽፋን ያልተደረገላቸው አሉ። እነዚህን በቀጣይ ማህበረሰቡ ጋር በመግባባት የእነሱንም አስተዋጽኦ ጨምረውበት ከተማ አስተዳደሩም ደግሞ አዲስ የቅድ አካል አድርጎ ስራውን ለመስራት እንቅስቃሴ እየተደረገ ነው ያለው። በከተማዋ ከ10 ዓመታት በላይ የዘለቀውን የመሰረተ ልማት ችግር ጥያቄ መልስ ለመስጠት በ2012 ዓ.ም በጀት ብቻ ከ98 ሚሊዮን ብር በላይ ባጀት ተይዞ የመንገድና የከተማዋን የጎርፍ መሬት መንሸራት ስጋቶች ለመፍታት እየተሰራ ስለመሆኑ የሚያነሱት ከንቲባው እነዚህ ፕሮጀክቶችም በቅድ ደረጃ ከተያዘላቸው አፈጻጸም አንጻር ከጥቂቶች በስተቀር ሙሉ በሙሉ መጠናቀቃቸውንም አንስተዋል። በ2012 በጀት ዓመት እንደ ከተማ አስተዳደር እናከናውናቸዋለን ብለን ያቀርናቸው የ98 ሚሊዮን የካፒታል ፕሮጀክቶች አብዛኛዎቹ በሚባል ደረጃ 100% ያለቁበት፣ በማህበራዊ ዘርፍም ለትምህርት ቤት ግንባታ፣ ለጤና ኬላ ግንባታ እና ለአርሶ አደር ቀበሌ ላይ ለሚገኙ የማሰልጠኛ ተቋማት ግንባታ ኦልሞስት ስራቸው ተጠናቆ ወደ ርክክብ የተገባበት፣ በከተማ አስተዳደር ደረጃም የኮብልስቶን የተፋሰስ ስራ፣ የካልቨርት ስራና የመለስተኛ ድልድይ ስራዎች ከዛም ባለፈ ከፍተኛ ተዳፋት ቦታ የሚገኝበትን የጋቢውንና የድጋፍ ግንብ ስራ ተጠናቆ ርክክብ የተጠናቀቀበት ሁኔታ ነው ያለው። ስለዚህ እንደ ከተማ አስተዳደር ያቀድነውን እቅድ ባስቀመጥነው የጊዜ ሰሌዳ መሰረት የስራ እድል ሊፈጥር በሚችል አግባብ ትስስር በማድረግ የተሻለ ስራ ሰርተናል ብለን እናስባለን።